አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ቀኝታችን እነሆ ተጀምሯል። በለቱ የመረጃ ቀኝታችን የምንመለከታቸውን አበይት ጉዳዮች አስቀድመን እናስተዋውቃችሁ። አሜሪካ ለፕሬዝዳንት ኢሳያስና ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አዲስ የቤት ስራ ይዘመታለች። የሀገሪቱ ውጭ ጉዳይ ሚኒስትር ዛሬ ማለዳ ወደ 4 ኪሎ እንደዚሁም ወደ አስመራ የላኩትን መልእክት የመረጃ ቀኝታችን ይመለከተዋል። የማይገመተው የጠቅላይ ሚኒስትር አብይ የመጪዎቹ አመታት እቅድ መቀለን እንዳስመራ የመረጃ ቀኝታችን ይመለከተዋል። እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። አሜሪካ ስለ ኢትዮኤርትራ አዲስ ጉድ ይዛመታለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ 4 ኪሎ እንደዚሁም ወደ አስመራ ከጥቂት ሰዓታት በፊት አዲስ መልእክት ልከዋል። እለቱ በታሪክ መነጽር ሲዳሰስ 20 አመታትን በጦርነት እንደዚሁም ለዳግ ምልቂት በፍጥጫ ውስጥ የነበሩት ኢትዮጵያና ኤርትራ እርቀ ሰላም የፈጠሩበት ውጥረታቸውንም ያራግቡበት ነው። የዛሬ 4 አመት በዛሬው ዕለት ጠቅላይ ሚኒስትር አብይ በድንገት ወደ ኤርትራ አስመራ መርተው ዓለምን ያነጋገሩበት በኋላ ዓለም አቀፉን የሰላም ኖቤል ሽልማት እንዲቀዳጁ መነሻ ምክንያት ሆናቸው ክስተትም ነበር። ታሪክ የዛሬ 4 አመቱን የኢትዮጵያና የኤርትራ እርቀ ሰላምና የጦርነት መባቻ በዚህ መንገድ ያስተውሰው ይገኛል። በ2010 ዓመተ ምህረት ሐምሌ ወር ላይ የተበሰረው የሀገራቱ እርቀ ሰላም ዛሬ ምን ደረጃ ላይ ደርሷል የሚለው ጉዳይ እጅግ አነጋጋሪም ሆነ አስደንጋጭ ሁኔታዎችን ያዘለ ቢሆንም የማይረሳው የአስመራ መንገድ የህዝብ መጨናነቅ የኤርትራ ናቶችና ህፃናት በንባይ ታጀበ ፍሽታ 20 አመታትን በቀበሮ ጉድጓድ የነበረው የሁለቱም ሀገራት መከላከያ ሰራዊት አባላት ረጅም እፎይታ የፕሬዝዳንት ኢሳያስና ሹማምንቱ በረጅም ዘመናት የተኮሳተረ ግጽታ በደስታ የተሞላበት አጋጣሚ ግን በታሪክ ከመዘከር የሚያግደው አንዳች ምክንያት የተገኘ አይመስልም። መገናኛ ብዙሃን የዛሬ 4 አመቱን የኢትዮ ኤርትራ እርቀ ሰላም በዚህ መልኩ ያስተውሱ ይገኛል። ነገር ግን ለብዙዎች አስደናቂ የሚባል ግርምት የፈጠረው ጉዳይ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እለቱን አስተውሰው ወደ አዲስ አበባና አስመራ መልእክት ማስተላለፋቸው ነው። የውጭ ጉዳይ ሚኒስትሩ የዛሬ 4 አመት በዛሬው እለት ኢትዮጵያና ኤርትራ የጦርነት ፍጥጫቸውን አቁመው ሰላም ያወረዱበት ቀን ስለመሆኑ አስተውሰዋል። ነገር ግን ይላሉ ሚኒስትሩ፣ ነገር ግን ከባለፈው አመት ጀምሮ የተከሰተው አዲስ ጦርነት እጅግ የበርካቶችን ህይወት የቀጠፈ መክሰፍት ነው ሲሉ በመልእክታቸው ላይ ጽፈዋል። ከመቼውም ጊዜ በላይ የሉዓላዊነት ክብር፣ የግዛት አንድነትና ለግጭቶች ሰላም መፍትሄ ማፈላለግ ለአፍሪካ ቀንድ ሰላምና መረጋጋት ዘላቂ ልማትም ጭምር ሁነኛው መሰረት ነው ሲሉ በትዊተር ገጻቸው ላይ ጽፈዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሚኒስትሩ እርቀ ሰላሙ ሲበሰር በስልጣን ላይ አልነበሩም። የባይደን መንግስትም ገና ወደ ነጩ ቤተ መንግስት አልገባም ነበር። እለቱን አስታውሰው ይህን መልእክት መጻፋቸው ግን ምናልባትም የመንግስትና ህወሓት ድርድር በአፋጣኝ እንዲደረግ እግረ መንገዳቸውን መልእክት ለማስተላለፍ ፈልገው ሳይሆን አይቀርም የሚል መላምት ተሰጥቶታል። ስለ አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሚነሱ ጥቂት ጉዳዮች መካከል ግን አንኳር አንኳር የሚባሉትን ጉዳዮች ልናስታውሳቸው ወደናል። ሰውየው በግልጽ አሁን ያለው የኢትዮጵያ ማዕከላዊ መንግስት ቁጥር አንድ ተቃዋሚ ናቸው። ከአሜሪካ ነጩ ቤተ መንግስት ተደጋጋሚ የሚወጡ መግለጫዎች በአሜሪካ የበላይነት የሚዘወረው የተባበሩት መንግስታት ድርጅት እንደዚሁም የአውሮፓ ህብረት በኢትዮጵያ ላይ እልቆ መሳፍርት ጊዜ ከያዛቸው አጀንዳዎች ጀርባ እኚህ ሰው አሉበት በሚልም ይነገርላቸዋል። በህወሓቶች ዘንድ እንደ ጡት እናት የምትቆጠረው ሱዛን ራይስ ደቀ መዝሙር እንደሆኑ የሚነገርላቸው ብሊንከን የጠቅላይ ሚኒስትር አብይ እንደዚሁም የኢትዮጵያ ሀገረ መንግስት ቁጥር አንድ ጠላት ወይንም ተቃዋሚ ተደርገውም የሚሳሉ ናቸው። ይህንን ሀቅ ደግሞ ራሳቸው የዛሬ ዓመት በይፋ ያመኑበት ሲሆን የኔ ስም በኢትዮጵያውያን ዘንድ በክፉ ይነሳል፣ በትዊተር በሚያደርጓቸው ዘመቻዎች ላይም ሲተቹኝና ሲወቅሱኝ እመለከታለሁ፣ ምክንያቱም ግን በውል ልገነዘበው አልቻልኩም በሚል ሲናገሩ በአንድ ወቅት ተደምጠዋል። ለዚህ ደግሞ በሰሜን ኢትዮጵያ ጦርነት ህወሓትን ወግነው ኢትዮጵያ ለማፍረስ ከሚሰሩት ቀዳሚው የአሜሪካ ሹመኛ እሳቸው ናቸው በሚል ምክንያት እንደሆነ በርካቶች ይስማሙበታል። ይህንን ደግሞ የህወሓቱ ቃል አቀባይ ጌታቸው ረዳ ያረጋገጡ ሲሆን በሰሜን ኢትዮጵያ ጦርነት ህወሓት በአንድ መስመር ብቻ ወደፊት በገሰገሰበት ጊዜ በተለይም ወደ ደብረ ሲና በተጠጋበት ሰሞን የአሜሪካ ሰዎች ሲነግሩን የነበረው ጉዳይ አየር መንገዱን እንግዛቸው፣ እንዴትስ ትሸጡልናላችሁ የሚል ጥያቄ ነው በማለት ጉዳቸውን በአደባባይ ዘርግፈውት ነበር። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ትግራይ የሚለውን ቃል በይፋ መግለጫቸው እጅግ ለበርካታ ጊዜ ሙጭጭ ብለውበት ለቁጥር የሚታከት የሐሰት ክስ ጽፈው ሲያሰራጩ እንደነበረ የቅርብ ጊዜ ትዝታ ነው። በዋሽንግተን ዲሲ በኢትዮጵያ የተመሰረተው መንግስት ሊፈርስ ተቃርቧልና የሽግግር መንግስት መቋቋም አለበት በሚል እንዲመሰርቱ በበላይነት መርተው አዲስ አበባ ተከበበች የሚል ተደጋጋሚ ዜና በቁልፍ ሚዲያዎቻቸው አሰራጭተው ጅቡቲ የሚገኘውን ጦራቸውን ወደ ኢትዮጵያ ለማስገባት ቋምጠው ውጤቱ ግን ከተነበዩት እጅግ የራቀ ሆኖ መጠናቀቁም የማይዘነጋ የቅርብ ጊዜ እውነታ ነው። በነገራችን
በነገራችን ላይ ጠቅላይ ሚኒስትር አብይ የዛሬ 4 አመቱን የአስመራ ፍሽታ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እርቀ ሰላሙ በኢትዮጵያና በኤርትራ መሪዎች መካከል ሲበሰር በስልጣን ላይ ነበሩ። የጆ ባይደን መንግስትም የዶናልድ ትራምፕን አስተዳደር ገርስሶ ገና ወደ ነጭ ቤተ መንግስት አልገባም ነበር። እለቱን አስተውሰው ይህን መልእክት መጻፋቸው ግን ምናልባትም የመንግስትና የህወሓት ድርድር ባፋጣኝ እንዲደረግ እግረ መንገዳቸውንም መልእክት ለማስተላለፍ ፈልገው ሳናቀረም በሚል መላመት ተሰጥቶበታል። በስልጣን ላይ ባልነበሩበት ጊዜ የተካሄደን እርቀ ሰላም የውጭ ጉዳይ ሚኒስትሩ ብሊንከን በዚህ ሰዓት ማስተውሳቸው ሊያስተላልፉት የፈለጉት ዋንኛ መልእክት የሰሜን ኢትዮጵያ ጦርነት ባፋጣኝ ሰላም መፍትሄ እንዲያገኝ፣ ለዚህ ደግሞ የአሜሪካ እጅ ረዝሞ ድርድሩ እንዲካሄድ ፍላጎት ስላላቸው ነው በሚል ምላሽ ተሰጥቶታል። በነገራችን ላይ ጠቅላይ ሚኒስትር አብይ የዛሬ 4 አመቱን የአስመራ ፍሽታ በመቀለ ለመድገምም እቅዳላቸው በሚል ይነገራል። ባለፉት ወራት ስለ ሰላም አብዝተው መስበካቸው ለትግራይ ክልል በኢትዮጵያ ህዝብ ተካዎች ምክር ቤት ሳይቀር ብቻቸውን በሚያስብል ደረጃ ሽንጣቸውን ገትረው መከራከራቸው ለዚህ መላመት እንደ አንድ ምክንያት ሆኖ እየተጠቀሰ ይገኛል። ከህዋት ጋር የሚደረገው ድርድር ከተሳካ የላንዳሽ ጣልቃ ገብነት ከደም አፋሳሽ ጦርነት በኋላ በመቀለም ተመሳሳይ ድባብ የመፍጠር ፍላጎት እንዳላቸው አንዳንዶች ሲናገሩ ይደመጣል። ደም የተቃቧቸው የህዋት መሪዎች በቁጥር አንድ ጠላት የሚመለከቷቸውን ጠቅላይ ሚኒስትር አብይን እንደከዚህ ቀደም አምነው እንደገና ይቀበሏቸዋል ወይ? በጠቅላይ ሚኒስትር አብይ ጥላቻ የተመረዘው ህዝብስ እንደ ኤርትራ ወጣት ዘንባባ ያነጥፍላቸዋል የሚለው ጉዳይ አጠያቂ ቢሆንም በትግራይ ክልል ላይ ያዙት የማይታጠፍ የሚባል ሰሞነኛ አቋማቸው ከህዋት ጋር ለመደራደር የማይጠበቅ መለሳለስ ማሳየታቸው እስረኛ መፍታት፣ በጀት መመደብ፣ መሰረተ ልማቶችን በድጋሜ ለማስመለስ ደፋር ውሳኔዎችን ማሳለፋቸው ምናልባትም የዛሬ 4 አመት በአስመራ ያስመለከቱትን የፍሽታ ክስተት በመቀለ የመድገም ያክል የማይገመት ነገሮች በትግራይ ክልል ለመፍጠር ፍላጎት እንዳላቸው አለመጠርጠር እንደማይከፋ ነው በርካቶች እየገለጹ የሚገኘው። የተወደዳችሁ የሸገር ታይምስ ቤተሰቦች የለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።